وافا ماركتينغ نا بروموشن كبالي درشا اكالات كار بمتبابر يزقاجو يمجمريون امست عامت اقد افصاصم ماتقاليا زرزر يميتنتنون مزيت باسالفنو سامنت كفتنيا يمنغس بالسلطانات يمنغس يلمات درجيتوچ حلافيوچ يغل تقوامات توكايوچنا يكبرنغدوچ بتگنيوبت بهيلتن اوتيل اسمرقوال ዋና ለማው ሀገሪቱ ያስመዘገበችውን በጎ ውጤቶችን የማጉላት ጅምር ጥረቶችን በማመላከት ክፍተቶችን ገንቢ በሆነ መልኩ በማሳየት የሀገሪቱን የልማት ጉዞ በመረጃ አስደግፎ ማስገንዘብ ነው። በዓለም አቀፍ የንግድና ኢንቨስትመንት ፎረሞች ለሀገር ውስጥ ስራዎች ስኬታማነት መረጃዎችን በማጠናከርና በመተንተን ላይ ተመስርቶ የግሉን ዘርፍ በስፋት ያሳተፈ መድረኮችን በማዘጋጀት ይታወቃል። ዋፋ ማርኬቲንግና ፕሮሞሽን ድርጅቱ ለአመታት ካካበተው ልምዱ በመነሳት ባለፉት 5 አመታት በመንግስት ታቀደው ተግባራዊ የተደረጉና ጅምር ሀገራዊ ጉዳዮችን የሚዳስስ በእንግሊዘኛ ቋንቋ የተጻፈ መጽሔት ሊያሳትም ችሏል። ለውጭ ኮሚኒቲ በበለጠ ይጠቅማል ይራዘ ማንነታችንም እርግታችንም ጥንካሬያችንም ድክመታችንም ምን ያስብ እንደሆነ ለማስተላለፍ የሚረዳ ነው። ግን ለሀገራችንም ቢሆን ማለት ነው ለሀገራችንም ለመንግስትም ሌሎችም የሚጠቅሙ መረጃዎች እንደዚሁ አጠናክሮ ማቅረብ ጠቃሚ ስለሆነ ለፈው መማር ካለፈው ጥንካሬና ድክመት ብዙ ነገር በመውሰድ ለቀጣይ ለላቀ እርግት ለላቀ ማቅረብ ነው። በቃሚ ትምርት ይገኝ በታል ብየ ነው ማስበው። በመረቃ ስነ ስርዓቱ የተገኙት በመክትል ጠቅላይ ሚኒስትር ማዕረግ የፋይናንስና የኢኮኖሚ ዘርፍ ክላስተር አስተባባሪና የመገናኛና ኢንፎርሜሽን ኮሙኒኬሽን ሚኒስቴር ሚኒስትር የሆኑት ዶክተር ደብረጽዮን ገብረ ሚካኤል አያይዞም መጽሔቱ ሀገሪቱ ባለፉት 5 አመታት ያከናወነችውንና ለቀጣይም የቅድ ዘመን በጅምር ያስቀረችውን ክንውኖች በስፋት የሚዳስስ በመሆኑ እንደ መረጃ ወይም ዶክመንት የሚያገለግልና ለቀጣይ ጉዞም በግብአትነት መዋል የሚችል ነው ብለዋል። በመጽሔቱ አጠር ባለ መልኩ ያለፈው ጉዞ ለማሳየት ጥረት ተደርጓል። ይሄ ጥሩ ጅምር ነው። ይሄ ለሁላችንም በጣም ጠቃሚ ነው። ለሚመራመሩም በጣም ጠቃሚ ነው። እንደመነሻ የሆነ መረጃ ሊያገለግል ስለሚችል ለዚህ ያለፈው ጉዞ ብቻ ሳይሆን እንዳልኩት ለቀጣይ ጉዞም በጣም ጠቃሚ ግብአት የሚገኝበት ነው። ሁሉም ነገር እንደ አዲስ የሚጀምርበት አይደለም። የእርግጥ ጉዞ ካለፈው ብዙ ነገር ወስደ ካለፈው የታዩትን ጥንካሬዎች የበለጠ ወደ ላቀ ደረጃ እንትወስዳቸው ከድክመቶች ደግሞ በዛው ብዙ ተምረህ ማለት ነው። ሌሎች ድክመቶች እንዳይፈጸሙ ርማት የምታካሂድበትና ለተሻለ እርግጥ ለኛ ደግሞ ለተሻለ መዋቅራው ለውጥ የምንሰራበትን ሁኔታ የሚፈጥር ስለሆነ መማሪያ ነው ማለት ነው። የብሔራዊ ፕላን ኮሚሽን ኮሚሽነር የሆኑት ዶክተር ይናገር ደሴ በበኩላቸው መጽሔቱ ያለፈውን የሥራ ዘመንና የሀገሪቱን መሰረታዊ ጉዳዮች በስፋት የሚዳስስ በመሆኑ ሁሉም ሊያነበው ይገባል ብለዋል። ይሄ መጽሔት በርካታ ርዕሰ ጉዳዮችንና የተገኙ ስኬቶችንም ጉድለቶችንም ጭምር የሚዘረዝር ስለሆነ በጣም ጠቃሚ መጽሔት ነው። ያላነበባችሁ ካላችሁ በዛው አጋጣሚ ብታነቡት መልካም ነው። ጥሩ ቀጥና ግንዛቤ ይሰጣል የሚል እምነት አለኝ። በመረቃ ስነ ስርዓቱ መጽሔቱን ለማሳተም በጎ ፍቃዳቸውንና ትብብራቸውን ለለገሱ መንግስታዊና መንግስታዊ ላልሆኑ ድርጅቶች የምስጋና ሰርተፍኬት ተሰጥቷል።